ሀገር አይሞትም፣ እውነት አይሞትም። እነዚህን ይዛችሁ ስለወጣችሁ የምትኮሩ ሰዎች ስለሆናችሁ ይህንን ኦርጋናይዝድ በሆነ መልክ ወይም በፊልም ወይም በስነ ጽሁፍ ወይም በአንድ መረጃ በተደገፈ ለኢትዮጵያ ውስጥ ለማስቀመጥ እውቀቱም አላችሁ፣ መረጃም አላችሁ። አሁን ያንን እንግዲህ አጠናክሮ ለህዝብ እና ለታሪክ ለማቅረብ ነው እና ይህንን ለማድረግ ትሞክራላችሁ ወይ ወይንስ ዝም ብላችሁ ለእኛ ተናግራችሁ ለመቅረት ነው የምለው ነው። አመሰግናለሁ። ይሄ ድል ስለገጠመኝ በጣም አመሰግናለሁ። እንደገና ጥያቄው አይነሳም ብዬ ስለፈራሁ ነው በጥያቄና መልስ እንመጣበታለን ስላላችሁ፣ አንዳንድ ባለስልጣናት በጠየቃችሁበት ጊዜ የገጠማችሁ ተመክሮ እስከ ጠቅላይ ሚኒስትሩ ድረስ ያለው እሱን ትናገሩ። እኔስ ጥያቄ አለኝ። ሳምንቱ ሙሉ የቆሰለ አየት አለ። በመጀመሪያ ደረጃ ያደረጋችሁት ከፍተኛ ለኢትዮጵያ ሕዝብ ይጠቅማል፣ እኛንም በሕዝብ ፊት በታሪክ ፊት ያስጠይቀናል ብላችሁ ለሰራችሁት ታላቅ ሙያ በጣም አመሰግናለሁ። ግን ኢትዮጵያ ውስጥ የፍትህ ሲደረግ ይሄ መጀመሪያው አይደለም። 15 ዓመት ወይም ኢህአዴግ ወያኔ ከገባ ጊዜ ጀምሮ እያየነው አንጀታችን እየቆሰለ እያረረ ያለንበት ሁኔታ ነው። አንድ ግን የምጠይቃችሁ ነገር በተለይ ሁለታችሁ የፍትህ ባለሙያ የህግ ባለሙያዎች በመሆናችሁ መጠን ከዚህ በፊትስ ኢፍትሐዊ ድርጊቶች ሲደረጉ ህሊናችሁን የቆጠቆጠው ነገር ነበረ? ከነበረስ ከስራ ባልደረቦቻችሁ ጋር ተወያይታችሁ ይሄ መንግስት ትክክል ነው ትክክል አይደለም የሚለው አሰላስላችሁ አስባችሁትስ ታውቃላችሁ? ጥያቄ ነው። እና አንድ ሶስትና ከዛ በኋላ መልሱ እያቀብሉ እናደርጋለን። ጉዶልም በመጀመሪያ መቼም እዚህ መጣችሁ አገራችሁን ጥላችሁ ቤተሰቦቻችሁን ጥላችሁ እዚህ መጣችሁ ይህን የመሰለ ስለሰጣችሁን አመሰግናለሁ። ጥያቄዎች የሁለት ነው። አንደኛውን አቶ ገረመው አሁን የጠየቀው ነው ትንሽ ላመለክት እፈልጋለሁ። ቀደም ብለው የፍርድ ቤቱ የከፍተኛ ፍርድ ቤት ዳኛ እንዳሉት መንግስት ይህንን ኮሚሽን በሚሰይምበት ጊዜ ዋናው ዓላማው የውጭ መንግስታቶችን ለማስደሰት የውጭ መንግስታቶችን ይህን የመሰለውን የኮሚሽን መድቤ ሀቁን ለማውጣት ሞክሬያለሁ የሚለው ነው። እናንተ ውሳኔያችሁን ከወሰናችሁ እና ከጨረሳችሁ በኋላ ለኢትዮጵያ ኮሚሽን ወይም ለተለያዩ ኮሚሽኖች ይህንን ለተመለከቱት ድምዳሜያችሁን አቅርባችኋል ወይ? አሳይታችኋል ወይ? ይህን አድርጋችኋል ወይ? የመጀመሪያ ጥያቄ። ሁለተኛው ጥያቄ ትንሽ አቶ ገረሙ ከጠየቀው ጋር ላውሬን ለማድረግ ነው። ወያኔ ባለፉት 16 ዓመታት ግፍ ሲፈጽም፣ ህዝብን አላግባብ ሲያስር፣ የፖለቲካ እስረኞችን በየእስር ቤቱ ሲያጉር የመጀመሪያ ጊዜ አይደለም እና በተለይ የፍርድ ቤቱ የከፍተኛ ፍርድ ቤት ዳኛ ይህንን አይነት ግፍ የተፈጸመባቸው ብዙ አሉና ወደፊት ይሄንን የሚገልጹበት መድረክ አለ ወይ? ይህንንስ ለዓለም ለማሳወቅ ይችላሉ? ምክንያቱም ዳኛ ስለሆኑ አይናችን ነዎትና ይህንን ግፍ ዝም ብለን ማለፍ የለብንም ካለ ያንን የሚያሳውቁበት ሁኔታ ይኖራሉ። አመሰግናለሁ። አንዳንዶቹን ምናልባት የተመሰኩም በስራ አጋጣሚ እንደ ዳኛ እዛ ጋ የሚታወቀው ነገር ሊኖር ይችላል እና እንደዚህ ነገር ለማሳወቅ
ጥንቃቄ መደረግ ያለበት የዚህ የኮሚሽን ስራ በአዋጅ ተቋቁሞ እውነቱን ለማውጣት ሰርተናል። ይህን የኮሚሽኑን ስራ ስንናገር ከሌላ ነገር ጋር በቀላቀልን ቁጥር ይህ ጉዳይ ደብዛው ስለምናውቀውና መረጃ ስላለው ነገር እጃችን ላይ ስላለው ነገር እንዲህ ማስረዳት ስንችል ስለማናውቃቸው ነገሮች ጭምር እናስረዳለን ብለን በሞከርን ቁጥር ሰው የምናውቀውንም እንዳያምነን ነው የምናለው። ስለዚህ አሁን የማላውቀውን ነገር አስረዳለሁ እያልኩ የማውቀውን ነገር እንዳታምኑ ማንም እንዳያምን ከማድረግ ስለማውቀው ነገር ብቻ ስለዚህ እናስረዳና ይሄ ነው ይሻል። ስለሌላው የሚያውቀው እንደዚሁ ያስረዳል። በየአጋጣሚ የማውቃቸውን እኔ በእድሜ የማውቃቸው ነገሮች ሊኖሩ ይችላሉ፣ በስራ የማውቃቸው ነገሮች ሊኖሩ ይችላሉ። ስለዛ ሁሉ እናገራለሁ። ግን ምናልባት ሁላችሁም ደግሞ ከኔ የበለጠም ልምድም እውቀት የሚያላችሁ ሰዎች አላችሁ። የመድረክ ጉዳይ ነው ሊሆን ይችላል። እኔ በታሪክ አጋጣሚ መድረኩን ስለያዝኩ ያን ሁሉ አስረዳለሁ የሚል አፒታይቴ ገደብ ካልተደረገው ችግር ነው። ስለዚህ እዚህ ላይ በማወቅ ፋክት ላይ ሊመስረት በመረጃ ነው ይህ ነገር በመሪና በመረጃ ላይ ተመሰረተ ነገር ስለተጠየቁበት ነገር ስለሰራበት ነገር ተናገር ስለተባልኩት ነገር ልክ ነው። ይሄ ነው የሚሻለው። ከዛ ውጪ ምንም ስለማላውቅ ወይም የማውቀውን መናገር ስለሚፈራ አይደለም። ቢፈራ ቢፈራማ ይህን ነበር መናገር መፍራት የነበረብኝ፣ ወይም እንዲህ መወሰንን ነበር መፍራት የነበረብኝ። ስለሚፈራ ማለት ግን በመሪህ መገዛት አለበት። ሁለተኛ ደግሞ ይህን ዋጋ የተከፈለበት ነገር አንድ ነገር ሰው መጠየቅ አለበት። በዚህ ጉዳይ አላግባብ እርምጃ የወሰዱ ሰዎች አሉ። እኔ ሰዎች ሊጠየቁ ይሄ የመጠፋፋ ሳይክል አንዱ ጋር መቆረጥ ያለበት ይመስል ካልሆነ የሰብአዊ መብት ጉዳይ የመጠፋፋት ውደት ያለው ነገር አንዱ ወቅት ለአንዱ ሲያጠፋ ተጠያቂነት ሳይኖር ሲሸፋፈል፣ ሌላ ጊዜ ለውጥ ሲኖር ደግሞ ያን አጥፍቻለሁ ብሎ የሚፈራው ወገን እየሸሸ ሌላው ሳይክል ነው እንደዚህ እያለ የሚቀጥለው። ያጠፋ ሰው ተለይቶ ይህ አጥፍታል ነክል አጥፍታቸዋል ተብሎ የሚጠየቅበት ሁኔታ ካልተፈጠረ በቀር አደገኛ። ይሄ ፈጣን ኃላፊነት በጎደለ ሁኔታ ሰዎች የገደሉ ሰዎች ስለነዚህ ነው። ስለነዛ ሰዎች ዝም ብሎ ሰዎች የሚል ዲፊኒት ነገር አይደለም። በስም አድራሻ እክል ወንድ ሴት እየተባለ ቀን ለይቶ ይህንን ነው ነገርና ይህ ነው ማለት ነው። ከዚህ ጋር ተያዘ ይሄ ኤክሴሲቭ ዩዝ ኦፍ ፎርስን በተመለከተ ሁላችሁ እንደምታውቁት ምናልባት መረጃ የሌላችሁ ካላችሁ አላውቅም። በወቅቱ የጸጥታ አስከባሪው ኃይል ያ ማለት ፖሊስ እንደዛው መከላከያ አንድ ላይ ይህን ለሰልፍ የወጣው እዛ እየወረወሩ ነበር። ተቀጣጣይ ነገሮችን እዛ ሪፖርቱ ላይ አለ ማለት በፖሊስ በኩል የተያዘው ዝርዝር ነገር አለ። ምናልባት እሱ ላይ ማየት ጊዜ ሊወስድ ይችላል። ምንድን ነው በፖሊስ በኩል መሳሪያ ማለት የጦር መሳሪያ እና የፖሊስ ዱላና ጭስ ነው የአስለቃሽ ጭስ ይህን ያለው። በሌላው በሲቪሊያን በኩል ደግሞ ድንጋይ እና የሚቀጣጠሉ ነገሮችን የተጠቀሙ ሰዎች ነበሩ። ቤት ውስጥ ነዳጅ የሚያረጉት ነገር አላቸው። እኛ እዛ ሲወረውሩ የሚቀጣጠል አለ። እነዚህ ነው የተጠቀሙት። እንግዲህ እዚህ ጋር ኤክሴሲቭ ዩዝ ኦፍ ፎርስ ምንድን ነው ሲባል ዝርዝር ነገር አለው።
የተለያየ መሪዎችን አይተናል። የኢትዮጵያ ወንጀለኛ ጫይክ ውስጥ አለ መሪ አለ እና ቅድም እንዳነሳሁትም በተባበሩ መንግስታት ድርጅት እንደዚህ አይነት ሰልፎች ሲኖሩ የመሳሪያ አጠቃቀም ሊሆን እንደሚገባ የተቀመጠ መስፈርት አለ። ስለዚህ ጉዳይ ብቻ ተብሎ ዩኤን ቤዚክ ፕሪንሲፕልስ ኦን ዘ ዩዝ ኦፍ ፎርስስ ኤንድ ፋየር አርምስ ባይ ሎ ኢንፎርስመንት ኦፊሻልስ የሚል አለ። ከዛ ነው ያ ራቅ ያለ ነው ራቅ ያለ ነው ከተባለ ወደ ሀገር ቤት ስንመጣ ደግሞ በወንጀለኛ መቅጫ ህግ ውስጥ አለ እና በዚህ ሁኔታ ምንድን ነው ይህ ሰዎችን ለመበተን ብቸኛው አማራጭ መግደል ነው ወይ? መበተን በዛ ቦታ ላይ ጸጥታ ማስጠበቅን የመንግስትን ጸጥታ ማስጠበቅን ኃላፊነት መካድ ያለበት ያን የመንግስት ኢንሄረንት የሆነ ያስባል። ያን በካድን ቁጥር አይ ቲንክ ፌር ያልሆነ የመንግስት ጸጥታ ማስጠበቅ አለበት። ሲያስጠብቅ ደግሞ ጸጥታን ረብሻሉ ጸጥታን አውቃሉ የሚላቸው ሰዎች ህገወጥ ነው ሲባል መንግስትም ህጋዊ ሆኖ ነው ያን ጸጥታ ማስጠበቅ ያለበት ነው የሚመጣው ነገር እንጂ መንግስት ድንጋይ ሲወረወር አውቶቡስ ሲቃጠል መንግስትም ማለት አለበት ከተባለ ቲንክል ማለት ነው። መንግስት የሚባል ነገር ምንም መንግስት ተብሎ ሲባል ኢንሄረንት የሆነ ውስጡ ፓወራ ነው። ስለዚህ ጸጥታ ጉዳይ ማስጠበቅ፣ ግብር መሰብሰብ፣ ሌላ ሌላ ይህን ጸጥታን ሲያስከብር ግን ይህን ረብሻዋል የሚላቸውን ሰዎች ሲከላከል፣ ሲቆጣጠር፣ ሰልፉ መቆጣጠር ሲችል ህጋዊ አይደለም ካለ መንግስትም ህጋዊ የሆነ ሜጀር ብቻ ወስዶ ነው መቆጣጠር ያለበት። ከዚህ አልፎ የሰራ ስራ አለ ወይ? ድንበሩን አልፎ ነው ወይ የተቆጣጠረው ወይንስ ድንበሩን ጠብቆ ነው የተቆጣጠረው ነው የሚመጣው ጥያቄ እንጂ መንግስት መቆጣጠር የለበትም የሚል ነገር እኔ እንደ ኮሚሽን ሰው እንደ ሚዛናዊ ሰው እንደዛ ይሆናቸው ያ አሁን እኛ የፖለቲከኞች አይደለም መንግስት መጀመሪያም ሲመርጥም ፖለቲከኞች አይደሉም ብሎ ጽፎ የሰጠ ሰዎች ነው። አሁንም ፖለቲከኞች አይደሉም። ስለዚህ አሁን የምንለው ኤክሴሲቭ ዩዝ ኦፍ ፎርስ እዛ ቦታ ላይ መበተን ብቸኛ አማራጭ ሰውን ጥይት ደረቱ ጭንቅላቱ መምታት አይመስለኝ እንደ ምክንያታዊ ሰው ምናስበው ወይ እንደ ምክንያታዊ ሰው ብቻ ነው በሚል ሰበብ ብቻ አይደለም። ይህ ነገር መሪዎች፣ የህግ መሪዎች ሁሉ ታይተው ነው። የሌላ ሀገር ተሞክሮዎችም አሉ። ኡጋንዳ ውስጥ በዛም ወቅት ካምፓላ ሰልፍ ነበር። ሙሴቬ ምናልባት አለመሱም ሲመጥቀስ እዚህ ነገር ጥሩ ላይ መጣ ይችላል። እኔው ሰልፍ ነበር። ቤተ መንግስት ድረስ ወጣቶች ተነስተው ካምፓላ ውስጥ ሲሄዱ ነበር። ምክንያት አለው። አሁንም ከምርጫ ጋር የተያዘ ነው። የህገ መንግስት ከማሻሻል ጋር የተያዙ ጥያቄዎች ነበሩ። አግሬሲቭ ነበሩ ወጣቶቹ ካምፓላ ውስጥ። ተመሳሳይ አጋጣሚ ሆኖ ተመሳሳይ ወቅት ለምን አልሞቱ? በትኖቹ ያሉ ሰልፈኞቹን ግን አልሞቱ። አንድ ሰው ነው ከባድ የሆነ በኢሊኖር ተነስተ ነበሩ ወጣቶቹ። የሞተው አንድ ሰው ነው። እንዴት እንደሞተ ሁሉ ከአምባሳደሯ ጋር ከዛ ያለፈ መረጃ ቼክ አድርገን ነበር። ለማንኛውም ፖይንቱ ይህን ስታደርግ አማራጭ ብቸኛው አማራጭ ለመበተን፣ ለማስቆም፣ ለመቆጣጠር ከሚገባ በላይ አልፋል። አንዳንዶቹ ሰዎች የተገደሉ ቤታቸው እያሉ ነው። እንግዲህ ይህ ነገር እንዴት ነው ጸጥታ ከማስከበር ከመበተን ጋር የሚጣጣመው የሚለውን የመመዘን ጉዳይ ነው። ይሄ ነው። ስለዚህ እንደው ዝም ብሎ ፍትሐዊ ባልሆነ መንገድ ፍትሐዊ ያለመሆን መቼም ቢሆን ድንበር የለውም። ፍትሐዊነት ድንበር ያለው እና ፍትሐዊ ያለመሆን ነገር ከተጀመረ
ህገወጥ ነገር እኛም ሰርተን እንደው አይነት ነገር እዚህ ነገር አይደለም። መጀመሪያ ፌር ፌርነስ መቼም ቢሆን ለየትኛው ወገን ነው የሚጠቁ? ለሁለቱም ፌር ነበር፣ እውነቱን ለመናገር ፌር ነበር። ለመንግስትም ይህን ነገር ጸጥታ የማስከበር ሪፖርታችን ውስጥ ሲጽፍ ጸጥታ የማስከበር ስልጣን ይህን መቆጣጠር ስልጣናል። ስልጣን ስትጠቀም ህገወጥ ነው ካል ህገወጡ ደግሞ መንገድ ነው መቆጣጠር። ያችን ድንበር ሳይታለፍ እንዲህ እንዲህ ማድረግ ይቻል ነበር። በዚህ በዚህ ህግ በዚህ መሬት በዚህ መሰረት ነው ይህን ነው ማለት የሚችለው። ሁለተኛው ጥያቄ አንዳንድ ባለስልጣናት ጠይቃችሁ ነበር፣ ጠይቀን ነበር። አንዳንድ በጣም በርካታ ባለስልጣናት ይጠይቀናል። ምንድን ነው ከጠቅላይ ሚኒስትሩ ጋር ውይይት ነበረ። ምናልባት እንግዲህ እዛ ቦታ ላይ አጠቃላይ ኢንተርቪውን ማንሳት ብዙ አስፈላጊ መስሎ አይታይም። አንድ ነገር ግን በጣም አጭር ነገር ተናገሩት። እኔ አንድ ሰው እንዲገደል ትእዛዝ አሰጠው ነው ያሉት። ይህን በየጊዜው ምናልባት ከኛ በፊት ወደ አውሮፓ የወጡ ምክትል ሰብሳቢ የነበሩ አቶ ወልደ ሚካኤል መሸሻም ይህን ነገር ሲያነሱ ነበር፣ ይህን ነበር ያሉት። ከዛ ውጭ ሌሎች ባለስልጣናት ሁሉም ሰው የሚጠይቀውን ነገር ነው የሚመልሰው እንጂ ከዛ ውጭ እኛ አሁን የትኛውን ባለስልጣን ኮሚሽኑ ጋር ሲቀርብ እንደ ማንኛውም ምስክር የሚጠየቀውን ብቻ ነው የሚመልሰው። ከዛ ውጭ ውይይት አይደረግም። እያንዳንዱ ሰው ይህን ጥያቄ መልስልኝ እያለ ነው እየጠየቀ የሚመልሰው እና ጥያቄያችን ኦልሬዲ የሚታወቅ ነው። ከስራችን ጋር የተያዘ ፍሬምወርክ ያለው ነው። በዛ ፍሬምወርክ ውስጥ ነው የሚመልሱት የነበረው እና ከዛ አልፎ አሁን በርካታ ባለስልጣናት ከላይ እንዲበበበት ከላይ እንዲበበበት የሚለው ብዙ ሬሌቫንት ላይሆን ይችላል። ከዚህ ጋር በተያያዘ ምን አስባችኋል የሚለው ምናልባት ወደ ጽሁፍ ለመቀየር አስበናል። እኛ እንግዲህ ይህን ሁሉ ስናደርግ አንድ ነገር ትልቅ ውጤት ሊኖረው ይገባል። ሰው እንደዚህ አላግባብ የተገደሉ ሰዎች ገዳዮቻቸው ዝም ብሎ ምንም ሳይሰማቸው የተጠያቂነት ስሜት ውስጣቸው ሳይኖር የሚኖርበት ሁኔታ ከሞተው ሰው ባልተናነሰ የሚያሳስበው በህይወት ያለው ሰው ይጠፋል ቀጥሎ ሊሆን የሚችለው እነዚህ ሰዎች መጠየቅ አለባቸው የሚል ነው እና ይህም ወደ ጽሁፍ ለመቀየር እያሰብን ነው። እንግዲህ በዛ ደረጃ ምናልባት እየተሰራ ያለ ስራ አለ፣ ወደ ጽሁፍ እንቀይራለን። ትክክለኛው ሪፖርት ራሱ ምን ይላል የሚለውን ያን በጽሁፍ ለመቀየር እየሰራ ነው ያለ ነው። ያን ለመጨረስ እንሞክራለን። ምናልባት የቀረዋል ምን እያደረጋችሁ ነው? ለአውሮፓ ወይ ደግሞ በተለያዩ ጉዳዩ ለሚመለከታቸው ድርጅቶች እንትን ታደርጋላችሁ ወይ የተባለው፣ አሁን እኛ በተቻለን መጠን ማድረጋችን አይቀርም። አንዱም ነገር ያወጣንም ይሄ ነው እና ይህንን እናደርጋለን። በስራችን ሂደት ግን የገጠመን ይሄንን ነገር ሳልጠቀስ ቅድም አንስቼው ነበር፣ ሳልጠቀስ አላልፍም። አንዳንድ ሰዎች እንዲማሩ ደግሞ ያስፈልጋል። ይህንን አሁን እንደግሜ እናገራለሁ፣ ስማቸው ሊጠቀስ ባይጠቀስ ግድ የለኝም። እነሱ አላፈሩበትም ይህንን ነገር ሲያደርጉ። ፖሊስ ሆስፒታል የተደረገውን ልንገራችሁ። ሰዎች እዛ ቤት ውስጥ በጥይት ተመተው መጡ፣ ሬሳም ገብቷል። ኦኬ እንግዲህ ይህንን ነገር መታችሁ አስረዱ ብለን ደብዳቤ ላከን ሜዲካል ዳይሬክተሩ ጋር። ማንን ላከልን? ጸሐፊውን ላከልን። እንዲህ አንቺ ስለ ሕክምና ማስረዳት ትችያለሽ ወይም እንዴት ምንድን ነው የሚል ነገር እንትን አደረገች፣ ተመለሰች። ቀጠሉና ማንን ይልካሉ? አስተዳደርና ፋይናንሱን።
ጥያቄ ወይም ስለ ፖሊስ ሆስፒታል አልጠየቅንም። እና እንዴት ነው አንተ አንድ መኮንን ነው ካለቃ ነው መጣና እንዴት ነው ስለ ሕክምና ማስረዳት ትችላለህ ወይ? ኧረ እኔ አዘውኝ ነው አላውቅም ብሎ ተነስቶ ሄደ። የሚገርማችሁ ነገር ይህን ነገር ማንሳት ያስፈልገኝ ነገር ሰው ላለበት ቦታ ለህሊናው መስራት አለበት። አንድ ሰው ተገሏል። መረጃቸው ላይ እንድንጠራቸው ያደረገን ሆድ ቁርጠት፣ በሆድ ቁርጠት ከላይ መጣ ታክሞ ሄደ፣ በጭንቀት መጣ ታክሞ ሄደ፣ ሆድ ቁርጠት ሆድ ቁርጠት የሚል ማት አገኘ። በተለይ የዩኒቨርሲቲ ተማሪዎች እንግዲህ ከዛ ውስጥ አንዱ የሞተ ነው ብለናቸዋል። ሰው ተመካክሮ በአንድ ቀን ሆዱን አሞት ፖሊስ ሆስፒታል ሄደ ማለት ነው። ይሄ ያሳፍራል። አንዳንዱ አሁን የሚያስቅ ይመስላል እንጂ ያሳፍራል። ሰውየው ተገሏል። የፔሸንት ሂስትሪው ላይ ግን ራሱን አሞት ነበር ያው ተሰጥቶት ሄዷል የሚል ነገር ነው። በኋላ ላይ ግድ ሲሆን መጣ ዳይሬክተሩ፣ ምክትሉ መጡ። ኋላ ላይ ምንድነው እኛ ይሄ ነገር ይመጣል ብለን አልነበረም እንደዚህ አለ። ይሄ ነገር ይመጣል ብለን አልነበረም እንዴ? አንድ ሐኪም ፔሸንት ሂስትሪ ላይ መጻፍ ያለበት ወደፊት እጠየቃለሁ ብሎ አይደለም፣ ስራው ስለሆነ ነው እንዲያደርገው ይሰሩ ነበር። ሁለተኛ ደግሞ የማይረሳኝ ከጠቅላይ ሚኒስትሩ ጋር ያደረግነው ውይይት ትንሽ የዋህ ሆኜ ነበር ለራሴ። ምክንያቱም ሰው እንዳይገደል ብዬ ነበረ ብለው ትእዛዝ ሰጥቻለሁ ብለው ተናገሩ። አይ እንግዲህ ሰው እንዳይገደል የሚል ትእዛዝ ሰጥቼ ነበረ ብለው የመጀመሪያው ጊዜ ላይ ተናገሩ። አሁን ውሳኔ ላይ ስንደርስ እኔ ሁሌ ይመጣብኝ የነበረው ነገር ምንድን ነው? ምናልባት ቅድም ተናግረናል፣ እሱም ፍሬዎትም ተናግረውታል። መንግስት ምንም ይሁን ምንም መጥፎ መንግስት ይሁን መኖር አለበት መኖር አለበት። ይሄ ምን እንትን የምንለው ነገር አይደለም። ከዚህ አኳያ ግን ያው ህጋዊ በሆነ መልኩ የሚፈጠረውን ነገር የማብረድ ኃላፊነት ደግሞ አለበት። ይሄንን ምናልባት ትእዛዙ የተላለፈላቸው ሰዎች ከመጠን ያለፈ ስራ ሰርተው ይሆን እንዴ የሚል ነገር አይምሮ ውስጥ አደረ። እዛ ውሳኔ